ይኸውልሽ፣ ይሄ እድሜሽ ለመጥፋትም ትክክለኛ ህይወት ለመኖርም ቀስ ብለሽ አስበሽ ተረጋግተሽ የምትወስኝበት ጊዜ ላይ ነው ያለሽ። መግዲ፣ ለምንድን ነው ያመሸችው? ከሰው ጋር ቀጠሮ አለኝ ስትል ነበር። ምናልባት እንግዲህ አስመሽቷት ይሆናል። ቶሎ ብመጣ ግን ጥሩ ነው። ወገኛ፣ አሁን እሷ ብትኖር በሰላምና በፍቅር የምትጮታት መስል እስካየሁትና እስከመረመርኩት ድረስ በጣም ጥሩ ሰው ነው እና ደግሞ የሚወደድ ልጅ ነው። እንደዚህ ለማለት ትንሽ የቸኮልሽ አይመስልሽም? አግኝቼዋለሁ። ምን ነው ደበረ? ንቀት ነው ንገሪ፣ ንቀት ነው። ቅድስት ግን ትጨነቃለች። በቃ ዝም ብዬ ማጣ ማጣ እየመሰለኝ ነው። እኔ ቆንጆ መቼም ቢሆን አታጭም፣ ሁሌም አብሬሻለሁ።